ጌታን እርሻታይን ከሁሉ የሁሉም ገዢ መሆኑ ከሁሉ በላይ መሆኑ ስለኛ ከአርያም ወርዶ የሰውን ልጅ መስሎ ተራሰው መስሎ ማንነቱን ህዝብ ሰዎች ማወቅ እስኪሳናቸው ድረስ አንዳንድ ጊዜ አይ ወንደር ብዙ ጊዜ የባይብል ስሎ ጌታን አልተቀበሉትም ብለን ስንል ኢትስ ኢዚ ላመነው ሰዎች ግን መጽሐፍ ቅዱስ ላይ እንደሚመጣ ተነግሯል ግን እንደኔና እንዳንተ አይነት ሰው ዋኪን አድርጎ የእግዚአብሔር ልጅ ነኝ ቢል አንዳንድ ጊዜ ሳስበው እነሱም እኮ በቃ ግራ ከመጋባት አይናቸው ስላልተከፈተ የእግዚአብሔርን እንዴት እኔን እግዚአብሔር ነኝ ትላለህ ነበር የሚሉት ክርስቶስን እና በማወቅም ሆነ ባለማወቅ እግዚአብሔርን አልለዩትም እና ግን ምን ያህል ሰክሪፋይስ አድርጎ ጌታ በድምፅ ብቻ ነበር ድሮም የሚሰማው ግን ስጋ ለብሶ ደግሞ በእኛ እኩል ኖሮበት ነው ስለኛ ሊፈርድም ስልጣን የሚሰጠው እንደፍኔ ነው ሲመለስም እና ያንን በሚመለከት ይሆናል የሚቀጥለው ዝማሬ አሁን ምሳሌ ደስ ይስጠ መልክት ነገራቸው